ሰላም ጤና ይስጥልን የቻናሌ ቤተሰቦች እንዴት ናችሁ? መምህር ሚሊዮን ነኝ። እንግዲህ በዚህ ቻናሌ ተጨማሪ ነገሮችን ለመስራት በማሰብ እንግዲህ በተለየ ለ8ኛ እና ለ6ኛ ክፍል ተማሪዎች በተለየ መልኩ መጽሐፍ ላይ ያሉትን ጥያቄዎችን እና እንዲሁም የሞዴል ጥያቄዎችን እንዲሁም አምና የተፈተኗቸው ወይ ደግሞ የማትሪክ እና የሚኒስትሪ ጥያቄዎችን በዚህ ቻናል ለማዘጋጀት በማሰብ እንግዲህ በዛሬ ቪዲዮዬ ለ8ኛ ክፍል ተማሪዎች የሚሆን በአዲስ አበባ ከተማ አስተዳደር ወይ ደግሞ በአዲስ አበባ ከተማ ትምህርት ቢሮ አማካኝነት የተዘጋጀውን የ8ኛ ክፍል ሞዴል ኤግዛም ወይ ደግሞ ሞዴል ፈተና ይዤላችሁ መጥቻለሁ። እነዚህን እንግዲህ ይህ ሞዴል አጠቃላይ 60 ጥያቄዎች በውስጡ የያዘ ሲሆን እነዚህን እንግዲህ በእያንዳንዱ ስር ላይ ያሉትን ጥያቄዎች በተለያዩ ክፍሎች አዘጋጅቼ ይዤላችሁ መጥቻለሁ። እነዚህን እንግዲህ ለዛሬ ቢያንስ 10 ጥያቄዎችን ከነማብራሪያቸው እየሰራሁላችሁ አብራችሁ እቆያለሁ። አብራችሁ እንድትቆዩ ጋብዛለሁ። አሁን ወደ ጥያቄዎቹ ሄዳለሁ። የመጀመሪያ ጥያቄ እዚህ ጋር እንደምትመለከቱት አንደኛ ጥያቄ one of the following is a measure of distance between 2 points ይላል። A measurement፣ B mass፣ C length፣ D time ይለናል። እንግዲህ ይህንን ጥያቄ ለመመለስ እንግዲህ እዚህ ጋር የተቀመጡትን አራቱን አማራጮች ቢያንስ መገለጫቸውን ማወቅ ይኖርብናል ማለት ነው። እና ሜጀርመንት ምንድነው? እንግዲህ the process of obtaining the magnitude of a quantity related to agreed standards ብለን የምንጠራው ነው ወይም በማለት እንገልጻለን። ሌላኛው ማስ ነው። ማስ ምንድነው? እንግዲህ the amount of matter present in a substance ነው። amount of matter ነው ዲተርማይን የሚያደርግልን። length ስንል it's a measure of a distance between 2 points ብለን የምንጠራው ነው። and time ምንድነው? time is a measure of duration for an interval ብለን የምንጠራው ነው። ስለዚህ the measure of distance between 2 points ብለን የምናስቀምጠው እዚህ ጋር length ነው ማለት ነው። length ይሆናል ማለት ነው የመጀመሪያው ጥያቄ። ሁለተኛው ጥያቄ which one of the following is an indigenous method of measuring mass ብሎ ያስቀምጠዋል። እዚህ ጋር እንደምታውቁት ኤ ላይ ዲጂት አለ፣ ቢ ዴቢት፣ ሲ ጆግ፣ ዲ ታይም ነው እዚህ ጋር የሚያስቀምጠው። እነዚህን እንግዲህ ስንመለከት ዲጂት እና ዴቢት እንግዲህ they are the measure of or more indigenous methods of measuring length ወይ ደግሞ እነዚህ ሌንግዝን ኢንዲጂኒየስሊ ሜጀር ለማድረግ የምንጠቀማቸው ናቸው። ሲ ላይ ጆግን እናገኛለን። ጆግ ደግሞ the measure of or indigenous method of measuring volume of substance ወይ ደግሞ ቮሊዩምን ዲተርማይን ለማድረግ ነው። ዲ ላይ ወቄት አለ። ወቄት it is an indigenous method which is used basically to measure the mass of powder of gold in local market ላይ ማለት ነው። ስለዚህ ማስ ደግሞ እዚህ ጋር mass of powder of gold ዲተርማይን ለማድረግ ስለዚህ የሚጠይቀው ምን ነው? ማስ ነው ማለት ነው። ስለዚህ ማስን ዲተርማይን ማስን ሜጀር ለማድረግ የምንጠቀመው ወቄት ነው ማለት ነው። ሶስተኛው ጥያቄ which one of the following is true about fundamental and derived physical quantity ይላል። እዚህ ጋር እንግዲህ A fundamental physical quantities depend on one or more derived quantities ይላል። ይሄ አይደለም። B ላይ fundamental quantities cannot be expressed in terms of any other quantity ይለናል። C length፣ mass፣ time and temperature are derived quantity ይላል። they are not derived quantities, they are fundamental quantities። እዚህ ጋር የምታያቸው length, mass, time and temperature are fundamental quantities, they are not derived one። and D density, speed, volume and area are fundamental quantities ይላል። እነዚህ fundamental quantities ሳይሆኑ እነዚህ derived quantities ናቸው ማለት ነው። እዚህ ጋር የምታያቸው density, speed, volume and area are they are derived quantities, not fundamental quantities. So our answer will be fundamental quantities cannot be expressed in terms of any other quantities የሚለው B is our answer. Question number 4 what is the SI unit of speed ይለናል። እዚህ ጋር የስፒድ SI unit ነው። here when you see speed it is a derived quantity። እዚህ ጋር እንዳልኳችሁ እዚህ ጋር speed derived quantity ነው። ስለዚህ derived quantity ከሆነ ደግሞ የዚህን ሜጀር የምናገኘው ሁለት ደግሞ ከሌሎች ወይ ደግሞ እዚህ ጋር መጀመሪያ ዲፋይን እንዳደረግነው ፊዚካል ኳንቲቲስ ዲፔንድ ኦን ይሄኛው የፈንዳመንታል ኳንቲቲ ሳይሆን ድራይቭድ ኳንቲቲዎች ናቸው። they depend on one or more
ድራይቭድ ኳንቲቲ እንግዲህ ድራይቭ የሆኑ ኳንቲቲዎች ላይ ዲፔንድ የሆነ ነው ማለት ነው። ስለዚህ ስፒድ የምንለው ምንድነው? ስፒድን ስንፈልግ ዲስታንስ ትራቨልድ ኦቨር ታይም ቴከን አድርገን ነው የምናመጣው። ወይ ደግሞ ድራይቭ ኳንቲቲ ስለሆነ ዲስታንስ ኦቨር ታይም ቴከን ነው። ዲስታንስ ትራቨልድ ኦቨር ታይም ቴከን ሶ s ኢኳልስ d ኦቨር t ሲሆን ዲስታንስ ምንድነው? ስለዚህ ዲስታንሳችን ሜጀር የሚደረገው በምንድነው? በሌንግዝ ነው ማለት ነው። በሌንግዝ ነው። ስለዚህ ሌንግዝ the SI ዩኒት ኦፍ ሌንግዝን እንወስዳለን። the SI ዩኒት ኦፍ ሌንግዝ ሜትር ነው። then the SI ዩኒት ኦፍ ታይም is ሰከንድ ነው ማለት። ስለዚህ ስፒድ ኢኳልስ ቱ ስፒድ የምንለው ምንድነው? ዲስታንስ ኦቨር ታይም ቴከን ነው። ስለዚህ ዲስታንሳችን በሜትር ሜጀር ይደረጋል፣ ታይም ደግሞ በሰከንድ ሜጀር ይደረጋል ማለት። ስለዚህ ምንድነው መልሳችን የሚሆነው ሜትር ፐር ሰከንድ ይሆናል ማለት ነው። አምስተኛ ጥያቄ what is a prefix that represents 1000 ይህንን አንድ ሺን ሪፕሬዘንት የሚያደርግልን ፕሪፊክስ የቱ ነው የሚለን። ይህንን ስንመለከት እንግዲህ ፕሪፊክስ ኤ ላይ ሴንቲ ይላል። ሴንቲ የምንለው ሃንድረድስ ነው ወይም 0.01 እያልን የምንጠራው ወይ ደግሞ 1 ታይምስ 10 ፓወር ኦፍ -2 እየተባለ የሚቀመጠው ነው። እዚህ ጋር 1000 አይደለም 100 ነው። ሃንድረድስ አድርገን የምናስቀምጠው ነው። ቢ ላይ ኪሎ ይላል። ኪሎ ስንል ታውዘንድስ ነው ወይም ደግሞ 1 ታይምስ 10 ፓወር ኦፍ 3 ብለን የምናስቀምጠው ማለት ነው። ሲ ላይ ሜጋ ይላል። ሜጋ የምንለው ደግሞ ሚሊየን ነው፣ 1 ሚሊየን ነው ወይ ደግሞ 10 ፓወር ኦፍ 6 አድርጎ በማለት በ10 የምናስቀምጠዋለን ማለት ነው። ሌላኛው ዲ ላይ ሚሊ ይላል። ሚሊ ይሄ ደግሞ ታውዘንድስ ነው which means ታውዘንድስ ስንል ምን ማለት ነው? 0.001 ወይም 1 ታይምስ 10 ፓወር ኦፍ -3 አድርገን የምናስቀምጠው ማለት። ስለዚህ ይሄንን 1000ን ሪፕሬዘንት የሚያደርግልን ፕሪፊክስ ማን ነው? ኪሎ የሚለው ነው ማለት ነው። ደግሞ ኪሎ የሚለው 1000 ሪፕሬዘንት ያደርግናል ማለት ነው። ስድስተኛ ጥያቄ ሚላ suppose you measure the actual mass of 5 kg sugar 5 times and you get 1.5 kg 1.45 kg 1.40 kg 1.38 kg and 1.35 kg. Which one is true about this measurement? ይላል። It is A. accurate but not precise. B. accurate and precise. C. neither precise nor accurate. D. precise but not accurate. እዚህ ጋር ይህንን ጥያቄ ለመመለስ እንግዲህ አስቀድመን አኪሬሲ ምንድነው ፕሪሲሽን ምንድነው የሚለውን እናያለን ማለት ነው። አኪሬሲ እና ፕሪሲሽን በሜጀርመንትስ ምንድነው? አኪሬሲ ስንል እንግዲህ አኪሬሲ means how close a measurement is to its accepted ወይ ደግሞ known value ብለን የምናስቀምጠው ማለት ነው። ስለዚህ how close a measurement is to its accepted or known value ነው። accepted value በዚህ ሴንስ ወይ ደግሞ በዚህ ጥያቄ መሰረት accepted ወይም ደግሞ known value የተባለው 5 ኪሎ ግራም ነው። 5 ኬጂ known value ነው። ስለዚህ ምን ሜጀር የምናደርጋቸው ወይ ደግሞ የኛ ሜጀርመንት ለዚህ ምን ያክል ቅርብ ነው የሚለውን የሚገልጽ ሊሆናል ማለት ነው። ሁለተኛው ፕሪሲሽን ነው። ፕሪሲሽን refers to how close two or more measurements are to each other regardless of whether those measurements are accurate or not። እንግዲህ accurate ሆኑም አልሆኑም እርስ በርሳቸው ያላቸው ቅርርብ ወይ ደግሞ ጥግግትን የሚገልጽ ነው። ሁለቴ ሶስቴ ወይ ደግሞ 4 ጊዜ የምናደርጋቸው ወይም 5 ጊዜ የምናደርጋቸው ሜጀርመንቶች እርስ በርሳቸው ያላቸውን ቅርበት ወይ ደግሞ ያላቸውን መጠጋጋት የሚገልጽልን ነው ማለት ነው ፕሪሲሽን የምንለው። ስለዚህ እንግዲህ በዚህ ሴንስ ስናየው ጥያቄው ምንድነው? ይህ ጥያቄ ምንድነው? ፕሪሳይዝ ነው ወይም አይደለም፣ አኪዩሬት ነው ወይም አይደለም የሚለውን ስንመለከት የመጀመሪያው ፕሪሲሽን ስንገልጽ ይሄ ሜጀርመንት ምንድነው? ፕሪሳይዝ ነው። ሜጀርመንቱ ፕሪሳይዝ ነው because the values are close to each other። ቫልዩዎቹን እነዚህን ስንመለከት ሜጀርመንቶቹ እያንዳንዱ እርስ በርስ በጣም ማለት ኦልሞስት የተቀራረበ ቫልዩ ስለሆነ በሜጀርመንት ላይ የመጣው እነዚህ ፕሪሳይዝ ናቸው ብለን እናስቀምጣለን ማለት ነው። ሁለተኛው እዚህ ላይ የምንገልጸው ምንድነው? አኪዩሬሲ ነው። ይሄ ምን አይደለም? they are not accurate። ይሄ አኪዩሬት አይደለም because it is far from the known value which is 5 ኪሎግራም። ስለዚህ እነዚህ ሜጀርመንት እያንዳንዶቹ አኪዩሬት ነው እንዳለን አኪዩሬሲ ስንል እንግዲህ በእነዚህ እኛ ሜጀር በምናገርና በናውን ቫልዩ መካከል ያለው ቀረቤታ ወይ ደግሞ መጠጋጋትን ነው የሚገልጽልን ነው። ስለዚህ 1.5 እና በ5 ኪሎግራም መካከል ሰፊ ጋፕ ስላለ
የመጠጋጋት ሂደት ወይ ደግሞ ቅርብ ስላልሆኑ ወይ ቫልዩዋቸው የተጠጋጋ ስላልሆነ ምን አይደሉም they are not accurate አይደሉም ማለት ነው but they are precise because they are close to each other ይሄና ይሄ እዚህ ጋር ያላቸው አምስቱ ሜጀርመንቶች close ወይ ደግሞ የተጠጋጉ ስለሆነ precise but not accurate is our answer ሰባተኛው ጥያቄያችን ምንድነው እዚህ ጋር one of the following is the last step in scientific investigation ወይ ደግሞ scientific method ላይ the last ስቴፓችን ማን ነው የሚለን እንግዲህ ሳይንቲፊክ ሜተድ ወይ ደግሞ ሳይንቲፊክ ኢንቨስቲጌሽን የምንለው እንግዲህ በመሀል እንዳስፈላጊነቱ የሚወጡም ወይ ደግሞ የሚከቱም ስቴፖች እንዳሉ ሆኖ ወይ ደግሞ እንደ ሪሰርቻችን ታይፕ ማለት ነው እንደዛ ሆኖ በዋናነት ግን 6 ብለን የምናስቀምጠው መሰረታዊ ስቴፖች አሉ የመጀመሪያው አስክ ኤ ኩዌስችን ነው ኩዌስችንን ወይ ደግሞ የሪሰርቻችንን ጥያቄ ወይም አስክ ኤ ኩዌስችን ምናነሳ ነው አስክ ኤ ኩዌስችን ሁለተኛው ዱ ኦር ፐርፎርም ባክግራውንድ ሪሰርች ይላል ሶስተኛ ላይ ስንመጣ ምን ማድረግ ነው ፎርሙሌቲንግ ሃይፖቴሲስ ነው ፎርሙሌት ሃይፖቴሲስ it may be null or alternative hypothesis ሊሆን ይችላል ሃይፖቴሲስን ምን ማድረግ ነው ፎርሙሌት ማድረግ ያስፈልጋል then አራተኛው ስቴፓችን ቴስት the hypothesis by experiment or through collecting information or data አምስተኛው አናላይዝ the result ሪዛልታችንን እኛ ከሪሰርቻችንን የምናገኘውን ሪዛልት እና ከሪሰርቻችን በፊት ያለውን የምናውቀው ያለንን ግንዛቤ አንድ ላይ ማች እያደረግን ሪዛልታችን አናላይዝ ማድረግ ነው በስድስተኛ ደረጃ ላይ የምናስቀምጠው እንግዲህ drawing a conclusion ነው ኮንክሉዥንን ድሮ ማድረግ ወይ ደግሞ ማጠቃላይ ሀሳብ መስጠት ነው በዚህ መሰረት እንግዲህ ኤ ላይ አናላይዝ ዳታ ይላል ቴስት ሃይፖቴሲስ ኮሚኒኬቲንግ ሪዛልትስ drawing conclusion here drawing conclusion is the last step in scientific investigation ስምንተኛው ጥያቄ እንግዲህ who was proposed the idea that matter is discrete ብሎ ይህንን አይዲያ ፕሮፖዝ ያደረገው ሳይንቲስት ማን ነው የሚለን ይሄ እንግዲህ እዚህ ጋር አይዲያ ኦፍ ዲስክሬት ወይ ደግሞ ኮንቲኒቲ ቲዮሪ ላይ ስንመለከት ማተር አተም ምንድነው የሚለውን አተም ላይ ሞር ዲስክሪፕሽን የሰጡን እንግዲህ በዚህ በ8ኛ ክፍል መጽሐፍ ላይ አርስቶትል እና የዲሞክራተስን ሐሳብ ነው ሞር አንስቶልን የሚያስቀምጠው ይህም እንግዲህ ዲሞክራተስ ምንድነው ያለው ማተር ኢዝ ኮምፖዝድ ኦፍ very small particles or indivisible particles ብሎ ነው ያስቀመጠው እነዚህን ፓርቲክሎች ምን አላቸው he called them as atomos አላቸው and they are or he called them as discrete ወይ ደግሞ discrete ናቸው ብለው አስቀመጠ ማለት ነው divisible ወይ ደግሞ ለተለያዩ ፖርሽኖች ዲቫይድ ይደረጋል የሚል ኮንሴፕት ነው ያስቀመጠው ሌላኛው ቢሊቨር ማን ነው አርስቶትል ነው አርስቶትል ምንድነው ያለው he believes that matter is continuous ወይ ደግሞ continuity theory ነው ማለት ነው እሱ more proof ያደረገ continuity theory ነው which means matter is a combination of 5 things ብሎ ነው ያስቀምጣቸው basically matter is composed of fire air and water ብሎ ነው ያስቀምጣው ማለት ነው ስለዚህ የዚህ ሐሳብ ባለቤት ማን ነው ዲስክሬት ቲዮሪ ያስቀመጠው ዲሞክራቲስ ነው ዘጠነኛ ጥያቄዎች one of the following is correct about continuous theory of matter ስለዚህ continuous theory of matter የምንለው በአርስቶትል ዲስከቨሪ የተደረገው ነው continuous theory በአርስቶትል አማካኝነት የተቀመጠ ወይ ደግሞ የተገኘ ቲዮሪ ነው ይህ ቲዮሪ ስለዚህ ቲዮሪ ምን ያለው ነው correct የሆነው የትኛው ነው የሚለን here a rejected the idea of atoms ይላል proposed by Democritus limit matter is broken and believe that existence of atom ብሎ ነው ያስቀመጠው እንግዲህ ምንድነው ይሄ ሪጀክት ቤዚካሊ ይሄንን አይዲያ ምን አደረጋል continuous ቲዮሪ ምንድነው ይሄ ሪጀክትድ the idea of theory ምክንያቱም ማተሮች ምን ያደርጋሉ continuously divide ይሆናሉ ነው እንጂ ምን ያደርጋሉ አላለም just አተሞች ሰብ ወይ ደግሞ የመጨረሻው ክላስ ነው የሚለውን አልተቀበለም ማለት ነው ስለዚህ ይህ rejected the idea of and proposed by Democritus ይሄም በዲሞክራተስ ሲሆን በአርስቶትል የተዘጋጀ ነው ማለት ወይ ደግሞ ፕሮፖዝ የተደረገው አርስቶትል እንጂ ምን አይደለም ዲሞክራተስ አይደለም ማለት ነው ስድስተኛ ሲ ላይ ምንድነው ሊሚት ማተር ኢዝ ብሮከን ይላል ምክንያቱም ማተር ኢዝ ሊሚት
ማተር ኢዝ ብሮከን አላለም። ስለዚህ ምንድነው ማተር ኮንቲኒዩስ ዊዛውት ኤኒ ሊሚት ብሎ ያስቀመጠው ማለት ነው። ይህ ኮንቲኒየስ ቲዮሪ ማተር ያስቀመጠው ምንድነው ኮንቲኒዩስ ዊዛውት ኤኒ ሊሚት ማተር መሰባበሩን ይቀጥላል ነው የመጨረሻ እንትን የለውም ብሎ ነው ያስቀመጠው። ዲ ላይ ምንድነው የሪጀክትድ the existence of atom ይላል። ይሄ ስለዚህ እዚህ ጋር he believed the existence of atom believe አደረገ የመጀመሪያ ላይ ማለት ሪጀክት ስላደረገው ማለት ነው። አስረኛ ጥያቄ አተም is surrounded by neutron proton C shell ዲ ላይ ኤሌክትሮን ብሎ ያስቀምጠው ዲ ላይ ኤሌክትሮን ብሎ ያስቀምጠው። ስለዚህ አተም is surrounded by basically እነዚህ የሰባተሚክ ፓርቲክል ብለን የምንጠራቸው ናቸው። እነዚህ ሰባተሚክ ፓርቲክሎች በዋናነት እንግዲህ እዚህ ጋር ፕሮቶን ኒውትሮን እና ፕሮቶን ኒውክለስ ውስጥ የምናገኛቸው ናቸው። እነዚህ ኒውክለስ ውስጥ የሚገኙ ሲሆኑ ፕሮቶን እና ኒውትሮን ኒውክለስ ውስጥ የምናገኛቸው ናቸው። then እዚህ ጋር ኤሌክትሮኖች ሪቮልቭ የሚያደርጉበት ምንድነው ሼል የተባለ ይጠራል። እዚህ ጋር ኤሌክትሮኖች ሙቭ የሚያደርጉበት ሼል ነው። ስለዚህ አተምን ሰራውንድ የሚያደርጉ ደግሞ አተሞችን ሰራውንድ የሚያደርጉ ወይ ደግሞ በላያቸው ላይ ሪቮልቭ የሚያደርጉት አካላት እነዚህ ኤሌክትሮኖች ናቸው ማለት ነው። ኤሌክትሮንስ ሪቮልቭ አራውንድ ዲ አተም አራውንድ አተም። እሺ ይህንን ይመስላል እንግዲህ ለዛሬ እነዚህን 10ን ጥያቄዎች እንግዲህ በምታዩት መልኩ ጥሩ ማብራሪያ ያገኝታችሁበታል ብዬ ተስፋ አደርጋለሁኝ። በሚቀጥሉት ወይ ደግሞ በሚቀጥለው ቪዲዮ እንግዲህ የሚቀጥለውን ከ10ኛ እዚህ ጋር ከ11ኛ ጥያቄ ጀምሮ ያለውን ወደ ታች 60 ጥያቄዎች አሉ። ኦልሞስት እዚህ ጋር 60 ጥያቄዎችንም በተለያዩ በብዙም የመሰለቻቸት ነገር እንዳይፈጠር በፓርት እያዘጋጀው ማቀርብላችሁ ይሆናል ማለት ነው። እንግዲህ የቻናሌ ቤተሰቦች ከዚህ ባሻገር እንግዲህ መጽሐፉ ላይ የምታገኟቸውን ጥያቄዎች በርካታ ነገሮችን በዚህ ቻናል ስር ላይ እያዘጋጀው ማብራሪያዎችን የሚሰጥበት ቻናል መሆኑን እንግዲህ ከግምት ውስጥ በማስገባት ይህንን ቻናል ላይክ፣ ሼር፣ ሰብስክራይብ እያደረጋችሁ እንዲሁም ይህ ትምህርት ይድረሳችሁ ብላችሁ የምታስቧቸው ጓደኞቻችሁ ካሉ እንዲሁም የጓደኞቻችሁ ጓደኞች ካሉ እያጋራችሁ እንግዲህ እነዚህን ጥያቄዎች በደንብ እየሰሩ በደንብ ማብራሪያዎችን እያገኙበት ለፈተና ዝግጁ እንዲሆኑ እንድታገዟቸው የግል ምክሬ ነው። እንግዲህ አብሮነታችሁ አይለየን። ሰላም